يفلج يهال تالنت بينوراتشو تشلوتا عقم بقات بينوراتشو بقاتاتشو عقماتشو تشلوتاتشو اغزابيرن ايسبو يقدسان طبباتشو اغزابيرن مفراتاتشو اغزابيرن يمفرات مگلچاو باغزابير منجد مهيرن اغزابيرن مفرات يماقوارط دلنا يسماي تببر مكنياتنا اغزابيرن مايفراسو يغزابيرنم نغر ايفرا እግዚአብሔር የሚፈራሰው ሁሉ ጊዜ እግዚአብሔር የተጠራበት ነገር ሁሉ ይፈራል ብዙ መገለጥ ሰሙ ይሆናል ብዙ መጽሐፍ ቅዱስ ትንታኔ ሰምታችሁ ታውቁ ይሆናል ነገር ግን እነግራችኋለሁ እግዚአብሔር መፍራት ግን የምስጥሮች ሁሉ ምስጢር ነው አሜን የጠበቦች ሁሉ ራስ ነው እግዚአብሔር ይመስገን ዛሬ ይጀላችሁ የመጣሁት የእግዚአብሔር ቃል እግዚአብሔርን የሚፈራ ሰው እንዲህ ይባረካል የሚል ነው። ይሄን ቃል በጣም በልቤ ደስታን ፈጠረልኝ። እንዲህ ማለት የሚታይ ነገር ሲኖር ነው። እንዲህ ይሆናል። እግዚአብሔር አምላክ አንድ ቦታ ላይ ሲናገር በነብዩ መጽሐፍ ላይ በከንቱ ፈልጉኝ አልኩን ይላል እግዚአብሔር። Without reward ዋጋ ሳልሰጣችሁ ለፍለጋችሁ ዋጋ ሳልሰጥ ከኔ ጋር ላላችሁ ወዳጅነት ዋጋ ሳልሰጥ ከኔ ጋር ላላችሁ ታማኝነት ዋጋ ሳልሰጥ ለታማኝነታችሁ ሽልማት ሳላዘጋጅ ለወዳጅነታችሁ በረከትን ሳላዘጋጅላችሁ እንዲሁ በከንቱ ፈልጉኝ አልኳችሁን አለ እግዚአብሔር አምላክ ዋጋ የሚሰጥ አምላክ ነው መጽሐፍ ቅዱስ እንደሚናገረው ወደ እግዚአብሔር የሚመጣ ወይም የሚደርስ እግዚአብሔር ለሚፈልጉት ዋጋን እንደሚሰጥ ሊያምን ይገባዋል ይላል በዕብራውያን ምዕራፍ 11 ቁጥር 6 ላይ የእግዚአብሔር ባህሪ ውለታን አለመርሳቱ ነው የእግዚአብሔር ባህሪ ታማኝነቱ ነው እግዚአብሔር ኪዳንን የሚጠብቅ ኪዳኑን ለሚጠብቁት ደግሞ የኪዳኑን ኃይልና በረከት የሚያስተዋውቅ አምላክ ነው በመዝሙረ ዳዊት 25 ቁጥር 14 ላይ እግዚአብሔር ለሚፈሩት ቃል ኪዳኑን ያስተዋውቃቸዋል ይላል ታማኝነቱን ያሳያቸዋል ወዳጅነቱን ያሳያቸዋል ያለውን ነገር የሚፈጽም አምላክ መሆኑን ይገልጥላቸዋል እግዚአብሔር አፋዊ አምላክ ሳይሆን የተግባር አምላክ ነው በትክክልም ደግሞ እግዚአብሔር አምላክ ለወዳጆቹ የሚሆን አምላክ ነው ስለዚህ ነው እግዚአብሔር አምላክ እኔ በከንቱ ፈልጉኝ አላልኩም ለፍለጋችሁ ዋጋ የምሰጥ አምላክ ነኝ እግዚአብሔር ስሙ ይባረክ ሃሌሉያ የምናበላው እሱን ባይኖርም የምናጠጣው ነገር ባይኖርም የምናለብሰው አምላክ ባይሆንም የምንደግፈው የሚደክመው አምላክ ባይሆንም ግን ከሱ ጋር ላለን ታማኝነት ግን ዋጋ የሚሰጥ አምላክ ነው አሜን ይሄን አማኞች በጣም ማወቅ አለብን ለትበረቱ የምትችሉት ለጸኑ የምትችሉት ለንጸና ለንበረታ የምንችለው እግዚአብሔር አምላክ ለፍለጋችን ለታማኝነታችን ለእውነተኛነታችን ለቅንነታችን ሁሉ ቅንነታችን ታማኝነታችን ቅድስናችን ንጽህናችን ዞሮ ዞሮ የሚጠቅመው ራሳችንን ቢሆንም እግዚአብሔር ግን የመልካም ነገር ዋጋ ሰጪ ሸላሚ መሆኑን መረዳታችን ነው ይሄን ደግሞ ከመጽሐፍ ቅዱስ ከቅዱሳን ታሪክ መረዳት ይችላልላችሁ እግዚአብሔር አምላክ በዘመናቸው ሁሉ እርሱን በመፍራት እና እርሱን በመውደድ የኖሩትን ሁሉ በዘላለም ክብር ሸልሟቸዋል ዛሬም የነሱ አምላክ ተብሎ ይጠራል መጠሪያቸው ሆኗል ያብርሃም የይስሐቅ ያዕቆብ አምላክ ተብሎ የሚጠራው ለዛ ነው ስለዚህ እግዚአብሔርን የምትከተሉ ሰዎች ይሄን በጣም ልንረዳውና ሊገባን ይገባል ዘመን እየቆጠርን በሄድን ጊዜ የተረዳነው እውነት እግዚአብሔር ታማኝ መሆኑን ነው እግዚአብሔር እውነተኛ መሆኑን ነው ሰዎች ጎሽ በማይሉን ጊዜ ወይም ምን ያደረግን እንደሆነ ዋጋ በማይሰጡት ጊዜ በታማኝነት እግዚአብሔርን سنከተል እግዚአብሔር ግን እየመዘገበ ይጠብቃቸዋል እግዚአብሔር ግን ያየ ይጠብቃቸዋል ለዛ ነው ስትጸልይ ምን አለች የባራይቱን ውርደት ተመልክቷልና ሰዎች ያዋረዳችሁ ለታመልኩት ይችላልላችሁ ሰዎች እየናቋችሁ ለታመልኩት ይችላልላችሁ ሰዎች ሞኝ አድርገው እየቆጠሯችሁ እንደ ዘመኑ ብልጣብልጥ አለመሆናችሁ በዘመኑ ብልጣብልጥነት ባለመበልጸጋችሁም ይሁን ከፍ ባለማለታችሁ ምክንያት ከናንተ ቤተሰብ ጀምሮ እናንተን ዝቅ እንዳለ ሰው የሚቆጥራችሁ ሰዎች ልትሆኑት ይችላልላችሁ ነገር ግን
إخزابير أملاك يان هولو واجا يميست أملاكنا. آمين. يان هولو يمي مزجب أملاكنا. آمين. جزين كترو دغمو يمي بارك أملاكنا. آمين. سلزيم من على إخزابير بق على سيناجر النهو. إخزابيرن يمي فرا اندزيه يبارك على له. إخزابيرن مفرات يبركة منجنا. زاري إخزابيرن سلام مفرات تكيت نجاروتشين نجارات شوالو. የተባረኩ ሰዎች ፍጻሜያቸው ያማሩ ሰዎች ነገራቸው የተስተካከለ ሰዎች እንዲያውም ለትውልዳቸው ርስትን ጥለው ርስት ማለት ቤት ንብረት ሀብት ማለት አይደለም እርሱ አንድ ጊዜ ጎርፍ መጥቶም ሊወስደው የሚችል ነው ነገር ግን ቃል ኪዳንን ለሚቀጥለው ትውልድ በቤታቸው አጽንተው የሄዱ ሰዎች ማንነትና ምንነት ብትመለከቱ በውስጣቸው በቤታቸው ውስጥ ያለው ሴክሬት እግዚአብሔርን መፍራት የሚባል ነው تلكو مستر سونو زابر سمي بارك يترى او سبكت بمبال يمتا وكفلا لكامت افك دوسوس جيتا يسوس كرسوس بزوس هوتش ودرسوس يمتو ايتو ودترى اوت ايلال سوتشم دجمو ودسوتا كاتالوتنا لسوس كان يهال يالماك ورد اسدناكي يمنجستون يجزابر منجست مستر استمراتو بتلاقيهم دغمو يسرا لسرائيل هنا تشون يجزاهم منجست ميستر نو بتأم يجلت اللهجو يان بماتيوس ونجيل مراف أمست ككتر عند سكاسر عند تاجنيو تاللهجو يبزوان مراف يبالل يبزوان مراف يبالل ويم دغمو the beatitude سيبالل beatitude سيبالل Beatitudes ibalal. Min malet no, Beatitudes malet. The supreme blessedness malet no. Supreme blessedness. Kahullu yelak e mabarak malet no. Selezi kahullu yelak e ye mabarak miraf. Benya agar degmo ye biz'oan miraf. Ibalal. Yan bet amo geno che le tanabut bet ami migabbano. Bergit ماتيوس ونجيل مراف أمس سدس سبات باند دقزي جيتا يسوس كرسوس يالما قارت ملكوت مالتنو قال سقا هونو بمدرلاي يتناقرو قال سلوهونه دقاقمن لناتناو بنچل بامروهاتشل لنيزو يميقبا كفلنو لمن أملاك سو هونو مدرلاي بنياك عنقوا يتناقرو ميستر سلوهونه مالتنو يسو قنقوا يسو قال ايدللم يفلاسفو چهيمانو تمريوش قال ايدللم ياملاك قالنو ጌታ ስሙ የተባረከ ይሁን ከዛ ደግሞ ዮሐንስ ወንጌል ምዕራፍ 14 15 16 17 ደግሞ ስትሄዱ እንደገና ኢየሱስ ክርስቶስ በአገልግሎቱ መዝጊያና ወደ አባቱ ሊሄድ ሲል በመጨረሻው የህይወቱ የምድር ህይወት ምዕራፉ ላይ ይሄ መጀመሪያ ላይ ተናገረው ነው ያ መጨረሻ ላይ ተናገረው ነው እነዚህ ክፍሎች ለህይወታችን በጣም አስፈላጊዎች ናቸው ከዚህ ውስጥ ግን እንዳልኩት የብፁዓን ምዕራፍ የምትባለው ክፍል እጅግ አስፈላጊ ነች ጌታ ስሙ ይባረክ Hallelujah. በተደጋጋሚ ብፁዓን ናቸው ብፁዓን ናቸው ይላል አንዳንድ የመጽሐፍ ቅዱስ ቅጆች ደግሞ የሚያስቀኑ ናቸው ይላል ሲታዩ የሚያስቀኑ ናቸው የሚያስቀና ነገር ያለባቸው ሰዎች ይሆናሉ የሚል ትርጉም አለው እግዚአብሔር ስሙ ይባረክ ስለዚህ የሚያስቀና ብፁዕ የሆነ ህይወት የብፁዓን ህይወት ለመኖር የሚፈልግ ሰው نو زاري هين مستر مناغر يمفلقو اكزيابير يميادل اللت عينت سو باكزيابير فيت موغسي اللو عينت سو باكزيابير جيجي تودد سو يمي واقع اللت سو يمي كراكر اللت سو يمي مواقت اللت سو اكزيابير يمي ساسا اللت سو اكزيابير يمي دقفو سو اكزيابير يمي مراو سو اكزيابير سيست انقوان يمي ملسو سو سيودك اميانا سو سو يمي غاردو سو የሚከለለው ሰው አሜን ሃያላን ሲነሱበት በጉያው የሚሸሽገው አይነት ሰው አሜን ያ አይነት ሰው ማን ነው በትሉ እግዚአብሔርን የሚፈራ ሰው በልቡ ውስጥ እግዚአብሔርን የሚፈራ ሰው ነው ብዙ የመጽሐፍ ቅዱስ ቃል ዕውቀት ያለው ሰው አይደለም ብዙ ብልጣ ብልጥነት ያለው ሰው አይደለም ብዙ ታለንትድም የሆነ ሰው አይደለም ታለንት እዳ ነው ብዙ ሰዎች ብዙዎቻችን እኔም ሁላችንም በሰዎች ታለንት እንደነቃለን ልክ ነው የእግዚአብሔር ስጦታ ስለሆነ እኔ አሁን ለምሳሌ በምትዘምሩ ሰዎች እንደነቃለሁ ግጥም በሚገጥሙ ሰዎች በጣም ነው እንደነቀው እንዴት አድርገው ነው የሚገጥሙት አይ ዶንት ኖ እኔ ውስጥ ስለሌለ በጣም ነው የሚገርመኝ ሲዘምሩ የኔን ድምጽ መቼም አታውቁትም የነሱን አይውና ምንድነው እዚህ ውስጥ ምንድነው ያለው
እግዚአብሔር ይሆነ የገጠመው ነገር አለ ወይ ብዬ አስባለሁ እውነቴን ነው ይሄ እግዚአብሔር ልዩ ስጦታ ስለሆነ አንዳንዶቹ ደግሞ በሌላ የህይወት ጉዳይ በጣም የተሰጡ ሰዎች አሉ አስደናቂ ነው ነገር ግን ይሄ ነገር ለከበረ ፍጻሜ አያበቃም ወገኖቼ ለከበረ ፍጻሜ አያበቃም የእግዚአብሔርን ረህራህ አይስብም የእግዚአብሔርን በጎነት አይስብም የእግዚአብሔርን ቸርነት አይስብም የእግዚአብሔርን ጥበቃ አይስብም የፈለገ ያህል ታለንት ቢኖራችሁ ችሎታ አቅም ብቃት ቢኖራችሁ ብቃታችሁ አቅማችሁ ችሎታችሁ እግዚአብሔርን አይስበውም ቀድም ያልኳቸው ነገሮች ወደ ህይወታችን አያመጣው ከእግዚአብሔር ቃል የቅዱሳንን ህይወት ስናጠና ምናጠናው እግዚአብሔር መፍራታቸው ከታለንታቸው በላይ እግዚአብሔርን ይስበዋል እግዚአብሔርን ይስበዋል ይሄን ዛሬ ልነግራችሁ ፈልጋለሁ በተለይ ወጣቶች በደንብ ስሙ ጉልበት የሚደክምበት ጊዜ አለ እሳቱም የሚቀዘቀዝበት ጊዜ አለ ችሎታችሁ የሚክድበት ጊዜ አለ ስለዚህ በጣም በህይወታችን ሊኖር የሚገባ የቅዱሳን ጥበብ እምለው እኔ እግዚአብሔርን መፍራት ነው የቅዱሳን ጥበባቸው እግዚአብሔርን መፍራታቸው ነው መቼ ነው እግዚአብሔርን የሚፈሩት እንዴት ነው እግዚአብሔርን የሚፈሩት በምን ሁኔታ ነው እግዚአብሔርን የሚፈሩት ይሄን ማወቃችን እና ያንኑ ህይወት መከተላችን እነግራቸዋለሁ ፍጻሜያችን ያማረ ያደርገዋል ሰዎች ቢንቁን የማይናቅ ነገር ይኖረናል ሰዎች ቢጠሉን የማይጠላ ነገር ይኖረናል ሰዎች ቢገፉን የማይወድቅ ነገር ይኖረናል መዝሙረ ዳዊት ላይ ነው የተነሳሁት 128 ላይ የማረግ መዝሙር ይላል ትንሽ ቁጥሮች ስለሆኑ ላንብብላችሁ እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስግኖች ናቸው ይላል እግዚአብሔርን የመፍራት መገለጫው በእግዚአብሔር መንገድ መሄድ ነው ለምሳሌ ይቅርታ የእግዚአብሔር መንገድ ነው ለምን እንደሆነ ይቅር የምትሉት እግዚአብሔርን ስለምትፈሩ ነው እግዚአብሔርን መፍራት ማለት በእግዚአብሔር ቴረራይዝ መሆን ማለት አይደለም እግዚአብሔር ይገለኛል ይፈልጠኛል ይቆርጠኛል ብሎ መደንገጥና መሸማቀቅ ማለት ሳይሆን የእግዚአብሔርን መለኮታዊ ማንነት እግዚአብሔር ባለ ብዙ ምህረት ባለ ብዙ ሞገስ ቸርነትና ምህረትን ለሽቱልድ የሚያደርግ ብሎ ራሱን የገለጠውን ውብ ድንቅ የሆነውን እና ፍቅር የሆነውን ማህሪ የሆነውን ሁሉን ቻይ የሆነውን የጥበብ ሁሉ ምንጭ የሆነውን ይሄን አምላክ ምንነቱን ተረድተን ለርሱ ምንነት ስንል እና ማንነት ስንል የምንመለሰው ልባዊ ምላሽ ነው ሪቨረንስ ነው ቴረር አይደለም ሪቨረንስ ነው ኦው ነው እግዚአብሔር ማን እንደሆነ ተረድተን ለዛ ማንነቱ የምንሰጠው በሁሉ ስፍራ የሚገኝ ሁሉን የሚያውቅ ሁሉን የሚችል ብለን ሁሉን የሚወድ በጽድቅና በእውነት የሚፈርድ ታጋሽና ማህሪ ብለን አውቀ ነው ለዚህ ማንነቱ የምንመልሰው ልባዊ ምላሽ ነው የምናሳየው ዝንባሌ ነው አቲቲዩድ ነው ሪቨረንስ የሚባለው ወይም እግዚአብሔር መፍራት የሚባለው ታዲያ አንዳንድ ከባድ ሁኔታዎች ባጋጠሙን ጊዜ ውሳኔዎችን ልንወስን ስንል እርሱ ድቅን ሲልብን ስለሱ ክብር ብለን ስለሱም ፍቅር ብለን ስለሱም ትግስት ብለን ስለሱም ቸርነት ብለን ስለሱም በጎነት ብለን አፍረን ምን ተው መተው ነው እግዚአብሔር መፍራት ማለት ከኔ ጋር ናችሁ ወይ ይሄን ፍቅር የሆነ አምላክ እንዴት አሳዝነዋለሁ ይሄን ሁሉን ቻይ የሆነውን አምላክ እንዴት በድለዋለሁ ይሄን ሰማይና ምድርን የፈጠረውን አምላክ በትንሽ የኔ ፍላጎት ምክንያት እንዴት እክደዋለሁ መካድ ስለሆነ ብለን ለሱ የምናሳየው አክብሮት ነው በልባችን ውስጥ ለእግዚአብሔር ያለን ክብደት ነው እግዚአብሔር መፍራት ማለት ሪቨረንስ ነው ይሄ ነው እግዚአብሔር መፍራት ማለት ጌታ ስሙ ይባረክ ለኔ ጠቢብ ራሴ ሳይች ሰዎች እኔ እውነት ለመናገር መልክ ኢምፕሬስ አድርጎኝ ያቅም ናቹራሊ ማለት በተፈጥሮዬ መልክ አስደንቆኝ ያቅም አክቹአሊ አምሮዬ በጣም አጀስተብል ነው አይ ዶንት ኖ የናንተና ላቅም የኔ እንደዛ ነው ማይጣፍጥ ምግብ ለሰውነቴ ይጣቀማል ካልኩ ጣፋጭ ይሆናል በቃ
የናንተ እኔ እንደዛ ነው ቤት ይስቆብኛል አቤት ይሄ ምግብ ሲጣፍጥ ስለ ባቢ ያልና ምን ይላል አንተ ይጣቀማል ብለካሰብ ጣፋጭ ነው የምትለው ይላል እኔ እንደዛ ነው አምሮ ኖርማሊ በቃ ለሰውነቴ የሚጣቀም ሆኖ ካገኘው ጣፋጭ ነው ያ ምግብ አንድ ጊዜ ነው የወሰንኩት ጣፋጭ የሚባል ክራይቴሪያ የለም ማይንድ ሴት አፕ ነው እና አምሮ እንደዛ ነው ብዙ ጊዜ በኔ ሳይድ በእናንተ በኩል አላቀም እና ድሮ መልክና ውበት ማለት ብዬ መልክ ውበት ብዬ ሳልኩት ሌላ አለ ልክ እንደዚሁ ምግብ ጣፋጭ ነው የሚባለው ለኔ ለሰውነቴ ሲጠቅም ነው አሁን በጣም ጣፋጭ የምትሉትን ማለት ስኳር የሚባለውን ስቀምስ በጣም አፌ ላይ ያንገሸግሸኛል አይገርምም ምራቃችሁን የሚያመጣው ማለት ነው ግን ይቻላል ማለት ይመስለኛል ሚቻል ይመስለኛል ስለዚህ ውበትም እንደዛ ነው አንድ ቀን በአምሮዬ ድሮ ልጅ ያለው ደምግባት ከንቱ ነው ሚል መጽሐፍ ቅዱስ አላነበባችሁ አይደለም ያን ካነበብኩ በኋላ በቃ አይታየኝም ከዛ በኋላ ጠፋ ማለት ነው ግን ሰዎች የሆነ ካራክተር ሳይባቸው ግን ሊያታለለኝ ሁሉ ይሞክራል ያ ካራክተር ማለት ነው ልክ እንደ ውጫዊ ደምግባት ይስበኛል ውጫዊ ነገር እንደዛ ነው አላፊ ነው ጠፊ ነው እግዚአብሔር ስሙ የተባረከ ይሁን እናንተም ከዚህ ብትወስዱ ደስ ይለኛል እየሰማችሁ ነው አዎ አንዳንድ ጊዜ ሰዎች ይረግፋል ማለት ነው ይጣፋል ጊዜያዊ ነው ምንም መካበት ነገር ሁሉ ጊዜያዊ ነው ገንዘብ ጊዜያዊ ነው መልክ ምን ነው እሱ አይገባኝም ያልኳችሁ እሱን ፓርት ነው መልክ ምን እንደሆነ አይገባኝም ምትሉት ካለ ግን ሚጋባችሁ እሱ ይሻራል እየሰማችሁ ነው ምን ይላል ይሻራል በሰማይ መልካችን ውበታችን ጸዳላችን ክርስቶስ ኢየሱስ ነው አሜን የዋህነት መልክ ሆኖ ያበራል በሰማይ አሜን ርህራሄ መልክ ሆኖ ያበራል በሰማይ አሜን ቅድስና መልክ ሆኖ ግድግዳዎችሽን በከበሩ እንቆች ሸላልሜ አሱቤ ሰራቸዋለሁ ይላል አይደለ ያ ማለት ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል እና ያ ማለት ግድግዳ እንቁ ብርሌ ምናምን የሚባለው የእግዚአብሔር ካራክተር ነው አሜን ሆሊነስ ነው አሜን ሂዩሚሊቲ ነው አሜን ላቭ ነው አሜን ጀነረሲቲ ነው አሜን በሰማይ ሲትሄዱ አፍንጫ ምናምን አይደለም ውበቱ ነው የሚገለጠው ውበታችን ሆኖ ያንጸባረቅ ላይክ እንደ ዳይመንድ የተለያየ ዳይመንሽን አለ አይደል በህይወታችሁ ላይ የተለያየ ዳይመንሽን ሆኖ በረቅረቅረቅረቅ አሁን ኢየሱስን ውበቱ የሚባለው ይሄ ግርማው የሚባለው ይሄ ድንቅነቱ የሚባለው እያንዳንዱ በተነተኑት ምንድነው ቅን ፈራጅነቱ የሆነ ላይት ነው አሜን የሆነ ከለር ነው አሜን ሆሊነሱ የሆነ ሌላ ከለር ነው ሂዩሚሊቲው ሌላ ከለር ነው አሜን የተለያየ ከለር ነው ሶ ሰማይ ስትሄዱ ይወላችሁ እኔ መቼም ሃይር ላይፍ የሚባል አደገኛ ትምርት አለ እዛ ያስተማርኳችሁ ነው ያመለጣችሁ ማለት ነው ሰማይ ስትሄዱ የሚያበራው ይሄ አፈንጫችሁ አይደለም ይሄ ጆሮአችሁ ምናምን ቡግም ይላል መስላችሁ ያ ካራክተር ነው አሜን የክራይስት ካራክተር ሳብስታንስ ሆኖ ያበራል አሜን የሰማችሁ ነው ወይ እሱ ነው ውበት እሱ ነው እግዚአብሔር መፍራት ሀብት ነው ከጥበብ ይበልጣል ከታለንት ይበልጣል ወደ ታለንት ለታለንት ነው ይሄን ያወራው እና በታለንት አትኩራሩ ባላችሁ የሆነ አቅም ችሎታ አትኩራሩ የመናገር ችሎታ የሆነ ነገር የማድረግ ችሎታ የሆነ ነገር አትኩራሩ እሱ አላፊ ነው ኢቭን በዚህ አጭር ድሜ እዚሁ ምድር ላይ ያላችሁ ያልፋል እዚሁ ምድር ላይ ገና ሳትሄዱ ነው የሚያልፈው ስትሄዱ አይደለም አንዳንድ ታለንቶች ለምሳሌ እግር ኳስ ክህሎት ያላቸው ሰዎች ገና 30 ቤት እድሜያቸው ሲገባ ያቆማል ያ ክህሎት ተመልካች መሆን ይጀምራሉ የሚዘምሩም ሰዎች እንደዛ ነው እንኳን መዘመርና ማውራትም እኮ መንተባተብ ይጀምራል ይጀምራል አይደለም መዘመር መናገርም መንተባተብ ይጀምራል ሁሉም ነገር እዚህ ምድር ላይ ገና ሳትሄዱ ታለንት የሚባለው እዚህ ምድር ላይ ነው ገና ኩምሽሽ ማለት የሚጀምረው ለምን ታለንት የተሰጣችሁ በእግዚአብሔር ፍርሃት ፍሬ እንድታፈሩበት ነው ፍሬ ማፈራ አይነት ድሜ ላይ ስትደርሱ እሱም አብሮ ያቆማል ጊዜውን ያውቀዋል አበባ ፍሬን ካስገኘ በኋላ ይረግፋል አይደለም
ታለንትም እንደዛ ነው የተሰጣችሁ በእግዚአብሔር ፍርሃት እግዚአብሔር በመድር ላይ ልትሰሩት ያቀደው ነገር መስራት ለምትችሉበት ጊዜ ነው የተሰጠው ያን ጊዜ እግዚአብሔርን በመፍራት በአግባቡ ፍሬ ካፈራችሁበት በኋላ አስፈልጊ አይደለም እሱ ራሱ አብሮ እንደ አበባ ወይም እንደ ቀጠል መርገፍ ይጀምራል እግዚአብሔርን መፍራት ግን ለዘላለም ይኖራል አሜን በምን ቋንቋ እንደምነግራችሁ አይገባኝም መንፈስ ቅዱስ ይንገራችሁ ግን በጣም መለመናችሁ እግዚአብሔርን መፍራት የሚባለውን በደንብ ጸልዩበት ጌታ ይርዳችሁ የዮሴፍን ህይወት ሳይ የዳንኤልን ህይወት ሳይ የሶስቱን ወጣቶች ህይወት ስታዩ ትልቁ ምስጢራቸው እግዚአብሔርን መፍራታቸው ነው ብዙ ማናቀው ነገር አለ እኔ ብዙ አዋቂ አይደለሁም ብዙ ሳሳታለሁ ብዙ አጠፋለሁ ሮንግ ዲሲዥን ዲሳይድ አደርጋለሁ መጥፎ የሆነ ውሳኔዎች ወደ ህይወቴ ይመጣሉ ግን ሳመልጥ ማገኘው እግዚአብሔርን በመፍራት ነው በእውቀት አመልጬ አላቅም ብዙ ጊዜ ማመልጠው እግዚአብሔርን በመፍራት ነው እውነቴን ነው የምነግራችሁ ብዙ የሚያውቁ ሰዎች ያጠፋሉ እያወቁ ያጠፋሉ እያነበቡ ያጠፋሉ እየሰበኩ ያጠፋሉ እየአገለገሉም ያጠፋሉ ግን ህይወቴ ካንዳንድ አደጋዎች ተጠብቀው ያየዋቸው ግን እግዚአብሔርን በመፍራት ውስጥ ነው አሜን ባይገባኝም እግዚአብሔርን መፍራት ባላቀውም ያን ሁኔታ እግዚአብሔርን መፍራት በኋላ ነው እንግዲህ ፍሬውን ስታዩ ወይኔ እግዚአብሔር ከዚህ ጉዳይ ባያስመልጠኝ ኖሮ ዛሬ እዚህ አልደርስም ነበር ግን እንዴት አስመለጣችሁ እግዚአብሔርን መፍራት የሚባል ሀብት እናንተ ጋር ይኑር እኔ ጋር ይኑር አሜን መጽሐፍ ቅዱስን ጥቂት ላንብብላችሁ እግዚአብሔርን የሚፈሩት በመንገዶቹ የሚሄዱ ምስጉኖች ናቸው የድካምን ፍሬ ትመገባለህ ምስጉን ነህ መልካም ይሆንልሃል ጎናችሁ ያለውን ሰው ምስጉን ነህ መልካም ይሆንልሃል በሉ እግዚአብሔርን በመፍራት ስትመላለስ በሉት ምስጉን መልካም ይሆንልሃል አረ ባካችሁ ሰው ኮምፕሌን አታድርጉ እንትና ጥሎኝ እንትና ገፍቶኝ እንትና ነስቶኝ እንትና እንዲ ብሎኝ አትበሉ እኔ ማንንም ሰው መድረክ አዘጋጅቶ ከፍቶ ይሰጠኝ የለም ማንንም ሰው ተጠርተሃል እግዚአብሔር ጠርቷል ሙሉ ጊዜ አገልጋይ እንድትሆን እኔ ሳፖርት አረጋለሁ የቤት ክራይን ከፍላለሁ ያለኝ ሰው የለም በተቃራኒው ግን ያለኝ ሰው አለ እየሰማችሁ ነው ወይ እና ለምን ነው ከሰው ጋር ምን ጋፋው ሰው ምንም ኃይል የለውም የኔን ፍጻሜ እንቅፋት ሆኖ ለማቆም የሰው ልጅ ኃይል የለውም በመድር ላይ እና ለምን እሱ ጋር ጋፋለሁ ለምን እሱን አቀመዋለሁ ለምን እሱን እጠላዋለሁ ለምን እሱ ትሬት ሆኖ ይታየኛል ትሬት አይደለም ማንንም ሰው ለህይወቴ አደጋ አይደለም እኔ እግዚአብሔርን በመፍራት እስከተመላለስኩ ድረስ ለህይወቴ አደጋ የመሆን ብቃት ያለው ሰው በመድር ላይ የለም አሜን ንጉስም ቢሆን ወደ ፍጻሜያችሁ ያገሰግሳችኋል ይገፋችኋል ይሸኛችኋል እንጂ ከፍጻሜያችሁ የሚያቆማችሁ የለም አሜን ማንንም ሰው እና ለምን ጎን ለጎን አትታያዩ አንታያይ እርስ በርስ እንትና ነው እንዲያረገኝ የነሳኝ የቀማኝ የገፋኝ መስሪያ ቤት ላይ እድገቴን የገፋው እሱ ነው እንትን ያለው አትበሉ በእግዚአብሔር ምታምኑ ከሆነ በእግዚአብሔር ምታምኑ ከሆነ የእናንተ ህይወት ጉዳይ በእግዚአብሔር እንደታያዘ እርግጠኛ ከሆናችሁ የመስሪያ ቤት አለቃችሁ እናንተ ዝቅ ሊያረጋችሁ አይችልም አምላካችሁ የህይወታችሁ አለቃ ሆኖ አሜን አታምኑ ማደላ አንዳንዶቻችሁ እግዚአብሔር ይርዳችሁ አሜን ዝም ስትሉ ምን ልበላ አንዳንዱ የሆነ ስታዩት ሚስት በቤት እልፍኝ ውስጥ እንደሚያፈራ ወይናት ልጆች በማድ ዙሪያ እንደ ወይራ ቡቃያ ናቸው ቁጥር 4 እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል እግዚአብሔር ከጽዮን ይባርክህ በሕይወት ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ የልጆችንም ልጆች ታያለህ በእስራኤል ላይ ሰላም ይሁን ይላል አሁን ለኛ ለአዲስ ኪዳን ሰዎች እነዚህ የብሉይ ኪዳን ሰዎች ያላቸው የተሰጣቸው ተስፋ በዘዳግም 28 የተጻፈው የበረከት ተስፋ ነው ከዛ በላይ የለም በከቃሌ ወደ ቀኝ ወደ ግራ ባትል እነዚህ በረከቶች ይከተሉሃል ብሎ እግዚአብሔር አምላክ የተናገረው እነዚህን ነው
سلزي دغمو من على هي مزمور دغمو مزمور دايت دغمو من على اغزابير املاك بزا بركات يباركحال ان اغزابيرن يميفراسو انه ندي يباركحال بلو يمياسقنان عينت هيوت اساي اني انا انانت جن جيتا سمو يتبارك يهون በኤፌሶ ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር አምላክ ባርኮናል ጌታ ስሙ ይባረክ እግዚአብሔርን በመውደድና በመፍራት سنመላለስ እነዚህ በረከቶች አይደሉም በህይወታችን የሚታዩት ሌላ በረከት አለ የላቀ እነዚህ የከነአን ምድር በረከቶች ናቸው ነገር ግን the heavenly places blessing አለ በሰማያዊ ስፍራ የተቀመጠ በረከት አለ ያለ ማቋረጥ ወደ ህይወታችን ይፈሳል አሜን ከኔ ጋር ናችሁ ወይ አለ በሰማያዊ ስፍራ እነዚህ በ በከናን ምድር በረከት ነበር የተባረኩት እኔና እናንተ በክርስቶስ ኢየሱስ በሰማይ ስፍራ ባለ በረከት ሁሉ ተባርከናል አሜን እግዚአብሔርን በመፍራት سنመላለስ ወደዛ በረከት እንደርሳለን አሜን በረከቱ ፖቴንሻል እምቅ ሆኖ በመጋዘን ውስጥ ያለ ብቻ ሆኖ ሳይቀር በእናንተ ህይወት ይገለጥና ሌሎች ሰዎች እነሆ እግዚአብሔርን የሚፈራ ሰው እንደዚህ ይባረካል የሚሏችሁ አይነት ሰዎች ይሆንላችሁ ተሆናላችሁ ጌታ ስሙ ይባረክ እግዚአብሔር መፍራት እግዚአብሔር ወደ ያዘልህ ፍጻሜ ይመራሃል ይመራሻል ይመራኛል ጎናችሁ ያለውን ሰው እግዚአብሔር መፍራት በሉት እግዚአብሔር ወደ ያዘልህ በጎ ፍጻሜ ይመራሃል በሉት ቢገባህም ባይገባህም እግዚአብሔርን መፍራት መንገዱ የሚያደርስህ የክብር ፍጻሜ ላይ ነው በሉት ያመመህ ይሁን የሆነ ነገር ይሆንክ ይሁን መጨረሻ ራስህን መታገኘው እግዚአብሔር ያዘል በጎ ፍጻሜ ላይ ነው በፍጹም አትከስርም በፍጹም አትወድቅም በፍጹም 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 እግዚአብሔርን መፍራት ወደ በጎ ፍጻሜ ወደ መልካም ፍጻሜ ይመራል ክብር ለጌታ ይሁን እግዚአብሔር መፍራት እግዚአብሔር ወደ ያዘልን መልካም ፍጻሜ ይመራል መጽሐፈ ምሳሌ 19 ቁጥር 23 እንደዚህ ይላል እግዚአብሔርን መፍራት ወደ ህይወት ይመራል ሃሌሉያ እግዚአብሔርን መፍራት ወደ ህይወት ይመራል የሚፈራውም ጠግቦ ይኖራል ክፉ ነገርም አያገኘው የሚያገኘው ነገር ሁሉ መልካም ይሆናል ማለት ነው እግዚአብሔርን መፍራት ወደ ምን ይመራል ነገሩን እስኪ ወደ ህይወት ማለት እግዚአብሔር ወደ ያዘለህ አይነት ህይወት ይመራሃል ለለት በለት ማለት ነው ማንን መፍራት ነው እግዚአብሔርን በመፍራት ምክንያት እስር ቤት ብትገባም ወደ ህይወት እየተመራህ ነው እግዚአብሔርን በመፍራት ምክንያት ከመስራ ቤት ብትባረርም ወደ ህይወት እየተመራህ ነው እግዚአብሔርን በመፍራት ምክንያት ከሀገር ውጣ ብትባልም ወደ ህይወት እየተመራህ ነው እግዚአብሔርን መፍራት ወደ ህይወት እንጂ ወደ ሞት አይመራም ከዛ ቀጥሎ ምን አለ በጎ ነገርን ትጠግባለህ አለ ክፉ ነገር አያገኘውም አለ እግዚአብሔር የሚፈራ ሰው ምን አያገኘውም ክፉ ነገር አያገኘውም ጌታ ስሙ ይባረክ the fear of the lord tends to life ይላል tend ማለት ምን ማለት ነው ልክ በግ ወይ በግ በሬ እንደዚህ ይመራል የሚለው ምንድነው አሁን ይመራል የሚለው ምንድነው እግዚአብሔር መፍራት ራሱ ማለት እረኛ ሆኖ ማለት tends ማለት እንደዛ ማለት የረኞች ቋንቋ ነው በቃ ወደ ህይወት ይመራል አሜን ጌታ ስሙ ይባረክ አሜን ሃሌሉያ አሜን እግዚአብሔር ሆይ በሉት አንተን መፍራት በልቤ ውስጥ አኖር በሉት ይሄን ጥበብ አካፍለኝ በሉት ድገም እስኪ በደም ኢየሱስ ክርስቶስ ከብርቱ ጮህትና አንባ ጋር ጸሎትንና ምልጃን አደረገ ይላል ዕብራውያን ምዕራፍ 5 ላይ እግዚአብሔርን ስለመፍራቱ ጸሎቱ ምን አለችለት ይላል ተሰማችለት ይላል ማንን ስለመፍራቱ እግዚአብሔርን የሚፈራ ሰው መሪር የሆነ እንደ ጌታ ኢየሱስ ክርስቶስ አይነት ጊዜ ቢያጋጥመው እግዚአብሔርን ስለመፍራቱ ግን ጸሎቱ ይሰማለታል አሜን እግዚአብሔርን መፍራት ስለዚህ ኢየሱስ ክርስቶስ ጋር እግዚአብሔር መፍራት ነበር ስንጸልይ ስንም ጸልይ እስኪ አሁንም ጸልይ እግዚአብሔር ሆይ በሉ እስኪ በልጅ ውስጥ የነበረ እግዚአብሔርን መፍራት በኔ በልጅ ውስጥ ይሁን በጌታ በኢየሱስ ስም አሜን
እግዚአብሔር ይሄን ሀብት ይስጠን በጌታ በኢየሱስ ስም ሃሌሉያ አሜን ክብር ለስሙ ይሁን አሜን ሌላው የመጽሐፍ ቅዱስ ክፍል ምን ይላል እግዚአብሔርን መፍራት የህይወት ምንጭ ነው ይላል The fear of the Lord is a fountain of life. እግዚአብሔር መፍራት የህይወት ምንጭ ነው ማለት መልካም ህይወት ሁሉ ከዛ ምንጭ ይፈልቃሉ ይላል ጌታ ስሙ ይባረክ ስለዚህ የህይወት ምንጭ ነው ማለት ህይወታችን የሚኖርበት የፋይናንሻል በረከት የትዳር በረከት ያገልግሎት በረከት የዘላለም ህይወት በረከት ሁሉም ነገር ምንጩ ያለው እግዚአብሔር መፍራት ነው ምንጭ ነው ጌታ ስሙ ይባረክ አሜን ሃሌሉያ መጽሐፈ ምሳሌ 14 ቁጥር 27 ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው ምሳሌ አድርገን ዮሴፍን ብዙ ጊዜ አይተናል ግን አሁን እሱን አይተን ብንጨርስ ደስ ይለኛል ዮሴፍን ህይወት በጣም ደስ ስለሚል እኔ ባዮግራፊ ወዳለው ብያቸዋለሁ ካሁን በፊት ለምን እግዚአብሔርን በተግባር በሰዎች ህይወት ስለሚያሳየኝ ነው እና እኔም ደግሞ በዛ መንገድ ብሄድ ብቀጥል ፍጻሜ እንደነሱ ይሆናል ብዬም ስለማምን ነው ተስፋ ስለሚሰጠኝ ነው እግዚአብሔር ስሙ የተባረከ ይሁን ዮሴፍንም ህይወት ስታነቡ እና ስትረዱ እናንተም እኔም ልክ እንደሱ አይነት ህይወት ብንመራ ፍጻሜያችን ንግስና እንደሚሆን እርግጠኛ ነኝ ጌታ ስሙ የተባረከ ይሁን ያሁን ዘመን ብዙ ክርስቲያን በኮንፌሽን ነው የሚያምነው ኮንፌሽን ጥሩ ነው ኮንፌሽን ግን is not all ዝም ብሎ መናገር ሁሉ ነገር አይደለም ሁሉ ነገር አይደለም በመናገር ብቻ ህይወት የተባረከ አይሆንም እየሰማችሁ ነው ወይ እሱ ስፍራ አለው ግን ይሄ ደግሞ ሌላ ስፍራ አለው ጌታ ስሙ የተባረከ ይሁን አሜን ላንብብላችሁ ዘፍጥረት ምዕራፍ 39 በጣም ደስ የሚል ነው የተወሰኑ ክፍሎችን ፈጠን ፍጠን ብዬ ላንብብላችሁና ምን ይሃል እንደተደጋገመ እንድታውቁ ተፈልጋለሁ ከዛ ደግሞ ምዕራፍ 39 መጨረሻውን ቁጥር አነብላችኋል ዮሴፍ ግን ወደ ግብጽ ወረደ የፈርዖን ጃንደረባ የዘበኞችም አለቃ የሚሆን የግብጽ ሰው ጲጥፋራ ወደ ግብጽ ካወረዱት ከእስማኤላውያን እጅ ገዛው ወደ ግብጽ የወረደው ተሽጦ ነው እግዚአብሔር ከዮሴፍ ጋር ነበረ ስራውም የተከናወነለት ሰው ሆነ ለምን የሚለውን እናያዋለን አሁን ያወራሁት የምትሰራው ይከናወንልሃል አንተ ምስጉን ነህ ያለው ነገር በዮሴፍ ህይወት እንዴት እንደሰራ እንድታዩ ፈልጌ ነው እግዚአብሔር ከዮሴፍ ጋር ነበረ ስራውም የተከናወነለት ሰው ሆነ ማለት እንዲህ አይነት ሰው መሆን ነው የሚያስፈልገው ብዙ ጊዜኛ ላንድ ጉዳይ ነው መንጸልየው እግዚአብሔር ሆይ ይሄን ጉዳይ አሳካልኝ ይሄን ጉዳይ አከናውንልኝ በዚህ ጉዳይ ላይ ጣልቃ ግባ በዚህ ጉዳይ ላይ ተገለጥ ነው የምንለው እኔ ግን ምረዳው ሌላ ነገር ነው እግዚአብሔር የሚገለጥለት እግዚአብሔር ጣልቃ የሚገባለት እግዚአብሔር የሚታይለት ሰው መሆን ይሻላል ተገለጥና ጣልቃ ግባ ብሎ ከመጸለይ ማለት ነው እየሰማችሁ ነው ወይ ተረድታችሁኛል ወይ ችግር ሲመጣ ፈተና ሲመጣ ድረስልኝ ናልኝ ውረድልኝ ክፈትልኝ ዝጋልኝ ጣልቃ ግባልኝ ብለን ከምንጮህ የሆነ አይነት ሰው መሆን ያስፈልጋል ያን አይነት ሰው ለመሆን መትጋት ነው የሚያስፈልገን ያን አይነት ሰው ለመሆን መኖር ነው የሚያስፈልገን አሜን ነው ወይ አሁን እዚህ ጋር የሚናገረው እግዚአብሔር ቃል የሚናገረው ዮሴፍ ስራው የሚከናወንለት ሰው ሆነ ነው የሚለው ሰውየው ነው የሆነው ሰውየው ምን አይነት ሰው ነው ብትሉ እግዚአብሔር ከርሱ ጋር አብሮት የሚኖር አይነት ሰው ነው የሚሰራው ስራ ሁሉ ደግሞ የሚከናወንለት አይነት ሰው ነው የሆነ አንድ ጸሎት ጸልዮ ተከናወነለት የሚል ተአምራት አይደለም ያወራው የሚያወራው የሰውየውን አይነት ነው የሚያወራው ማለት የዚህ ሰውዬ የህይወት ስታይል ነው ማለት ነው መከናወን የህይወት ስታይሉ ነው በአንድ ቀን ጸሎት የተደረገለት ታምራት ሳይሆን የህይወቱ ዘዬ ነው ጌታ ስሙ የተባረከ ይሁን ክንውን የህይወታችሁ ዘዬ ይሁን በጌታ በኢየሱስ ስም ከኔ ጋር ናችሁ ወይ የሆነ ሰው እጅ ጭኖልን የሆነ ሰው ተንብዮልን እኛም ጾመን ጸልየን በር ይከፈትልናል
እግዚአብሔር ይረዳናል ጌታ ይመስገን ይታደገናል ጌታ ይመስገን ነገር ግን ዘወትር ግን እግዚአብሔር የሚመራው አይነት ሰው መሆን ዘወትር ግን እግዚአብሔር የሚያከናውነው አይነት ሰው መሆን ዘወትር ግን እግዚአብሔር ከርሱ ጋር አብሮት የሚኖር ሰው አይነት መሆን የሚባል ሌላ ነገር አለ ወገኖቼ ሌላ ነገር አለ ዮሴፍን ሳይው ዮሴፍ እንደዛ አይነት ሰው ነው እግዚአብሔር ከርሱ ጋር ሁሉ ጊዜ አብሮት ያለ ሰውና የሚሰራው ሥራ ሁሉ ምን የሚልለት የሚከናወንለት ሰው እግዚአብሔርን የሚፈራ ሰው እንደዚህ አይነት ሰው ነው አንደኛ እግዚአብሔር አብሮት ሁሉ ጊዜ ይኖራል አብሮት ይወጣል አብሮት ይገባል የርሱን ህይወት ጉዳይ የራሱ አድርጎ ይወስድለታል አብሮት ይኖራል ችጋር መከራ አጋን ሰይጣን እርግማን ደባል ሆኖ አይኖርም ከዛ ሰው ጋር እግዚአብሔር ግን አጋር ሆኖ ይኖራል ለዛውም ደግሞ ሲኔር አጋር ሆኖ የበላይ አጋር ሆኖ ይኖራል ጌታ ስሙ ይባረክ አሜን ነው ወይ በትዳር አጋር ሆኖ ይኖራል በሉ እስኪ በአገልግሎት አጋር ሆኖ ይኖራል በፋይናንስ ህይወት አጋር ሆኖ ይኖራል ከሰው ጋር ባለኝ ግንኙነት አጋር ሆኖ ይኖራል ለዛውም የበላይ አጋር ሆኖ ይኖራል በሉ እስኪ ለምን በጥበብ ከኔ የላቀ ነው በእውቀት ከኔ የላቀ ነው በችሎታ ከኔ የላቀ ነው በሁሉ ነገር ከኔ የላቀ ነው ነገር ግን የህይወቴ አጋር ነው ጌታ ስሙ ይባር መቼ ነው የሚሆነው እግዚአብሔርን መፍራት የሚባል የህይወት ኳሊቲ እዚ ኳሊቲ ላይፍ ነው እኮ ይሄ እግዚአብሔርን መፍራት የሚባል ርካሽ ህይወት ኑረን አንሞትም ጌታ ስሙ ይባር ይሄ በቃ የነዚህን ሰዎች ህይወት ኳሊቲ ያደረገው ሰው ናቸው እንደኛ ነገር ግን ለምንድን ነው ከሌላ ሰው ተለይተው ስማቸው የገነነው ብትሉ አንድ ኳሊቲ አላቸው እግዚአብሔርን መፍራት የሚባል መጾም ካለባችሁ መጸለይ ካለብን መጾም መጸለይ ያለብን እግዚአብሔር እንዲህ አይነት ልብ እንዲሰጠን አሜን ይሄን ደግሞ እኛ ልናረጋው አንችልም እግዚአብሔር የሚሰጠው ጥበብ ነው አሜን ልዩ ጥበብ ነው ይሄ ከእግዚአብሔር ምናገኘው ልዩ ጥበብ ነው አሜን ልዩ ጥበብ ነው እግዚአብሔር ስሙ ይባረክ ስራውም የተከናወነለት ሰው ሆነ ምን አይነት ሰው ሆነ ስራው የተከናወነለት ሰው ሆነ በግብጻዊው ጌታውም ቤት ነበረ ጌታውም እግዚአብሔር ከርሱ ጋር እንዳለ እርሱም የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ አንድ ታምራት ሳይሆን የሚሰራውን ሁሉ ስም ብሎ ሲያየው እንዴ ይሄ ሰው ይሄ የሚሰራው ሁሉ ይከናወንለታል እግዚአብሔር አምላክ ከርሱ ጋር አለ ብሎ ተመለከተው እንሆ እግዚአብሔርን የሚፈራ እንዲህ ምን ይላል ባረካ አንተ ሁን አንቺ በሰፈርሽ ሁኚ ጸሎቴ ነው በጌታ በኢየሱስ ስም አንተ በቤተ ክርስቲያን ሁን በጌታ በኢየሱስ ስም መጋፋታ ያስፈልግም ሰው ይፈልጋቸዋል እና ባክ ያንተ ጣት ይንካው አሜን ነው ወይ የሚሰራው ሁሉ እንደሚከናወንለት ጌታው አስተዋለ ጌታው ከሆነ ማለት ነው ዮሴፍ በጌታው ፊት ሞገስን አገኘ እርሱንም ያገለግለው ነበር በቤቱም ላይ ሾመው ያለውንም ሁሉ በእጁ ሰጠው እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብጻዊውን ቤት ስለ ዮሴፍ ባረከው የእግዚአብሔር በረከት በውጭም በግቢው ባለው ሁሉ ላይ ሆነ ያለውንም ሁሉ ለዮሴፍ አስረከበ ከሚበላው እንጀራ በቀር ምንም የሚያቀዋ ነበርም ዮሴፍም ፊቱ መልከ መልካምን ውብ ነበር ጌታ ስሙ ይባረክ አሜን እየሰማችሁ ነው እናንተ ቤታችሁ አስመሩበት እግዚአብሔርን መፍራቱ ስንት ጊዜ እንደሆነ ከዚህም በኋላ እንዲህ ሆነ የጌታው ሚስት በዮሴፍ ላይ አይኗን ጣለች ከኔም ጋር ተኛ አለችው እርሱም እንቢ አለ ለጌታው ሚስት እንዲህ አላት እነሆ ጌታዬ በቤቱ ያለውን ምንም ምን የሚያቀው የለም ያለውንም ሁሉ ለኔ አስረክቦኛል ለዚህ ቤት ከኔ የሚበልጥ ሰው የለም ሚስቱ ስለሆንሽ ካንቺም በቀር ያልሰጠኝ ነገር የለም እንዴት ይሄን ትልቅ ክፉ ነገር አደርጋለሁ ስሙ ቀጥሎ ያለውን በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ በማን ፊት ይሄን ሰው ያዳነው እቺ ቃል ነች እቺ ቃል ነች ብዙ ካልኩሌት ማድረግ ይችላል ምን ያመጣል ከዚህ በኋላ ይሄን እሷን በእጄ ካስገባው ሀብት ንብረቱም በኔ ነው እሱንስ እስር ቤት ራሱ እንዲያውም አላስገባውም ከዛ በኋላስ ማን ነው አንተ ሚለኝ ብዙ ነገር መናገር ይችላል
جن يا the unknown future no የማይታወቅ የወደፊት ነው ግን አንድ እርግጠኛና የታወቀ የወደፊት አለ እግዚአብሔርን የሚፈራ ሳያፍር ይኖራል አሜን አይከስርም አሜን ይሄ known future ነው አሜን በእግዚአብሔር ፊት እንዴት አድርጌ ይሄን ኃጢአት አደርጋለሁ እስኪ በሉ ድጋሙ እስኪ በደም ጮህ በሉና ይሄ አዳነው ታደገው ይሄ ነገር አሜን ስንቶቻችን ይሄን በማጣት የተለያየ ቦታ ላይ አደጋ ደርሶብናል ፍጻሜያችን ተበላሽቶብናል ደህና ይፈስ የነበረው ህይወታችን አቅጣጫውን ቀይሮብናል ግን እግዚአብሔር ቸር አምላክ ነው በንስሐ ብንመለስ እንደገና ያነሳናል አሜን እየሰማችሁ ነው ያነሳናል እንደገና አሜን ይሄን እየቀጠላችሁ አንብቡት ሳይው ሰዓት የለኝም እየቀጠላችሁ እናንተ ግን አንብቡት እግዚአብሔር ስሙ ይባረክ አሜን ቁጥር 21 ላይ ታስሮ ነው የምታዩት እዛ በዚህ ምክንያት ባለማድረጉ ግን እግዚአብሔር አብሮት ነበር ጌታ ይመስገን ሴቲቱ ዋሸች አብሮኝ ተኝቷል ያሰበችው ነገር እንደተደረገ አድርጋ ጮሃ ልብሱን ጇስ ቀርታ በማስረጃ የውሸት ማስረጃ እስር ቤት እንዲገባ አደረገችው ግን እግዚአብሔር ቃል ምን ይላል ወደ ግዞት ቤት አገባው ከዚያም በግዞት ነበር እግዚአብሔርም ከዮሴፍ ጋር ነበር ምህረትንም አበዛለት ምንን አበዛለት በግዞት ቤቱም አለቃ ፊት ሞገስን ሰጠው አሁን ወደ ክብሩ እየገሰገሰ ነው ጌታ ስሙ ይባረክ እግዚአብሔርን የሚፈራ አይደለ እግዚአብሔርን መፍራት ወደ ህይወት ምን ይላል ነው የሚለው ወደ እስር ቤት ነው ግን የሄደው ግን ወደ ህይወት ነበር የሚገሰግሰው መንገዱ ጎዳናው የቀናለት በዚህ መንገድ ነበር ጌታ ስሙ ይባረክ ያቺ ሴት ያን ነገር ይዛ ስትመጣ እሷን እሺ ቢል ኑሮ መንገዱን ሐልት አደረገ አበቃለት ነበር በቃ ግን እንብ ያለ ሞኝ መሰለ ጅል መሰለ የሆነ ጓደኛ ቢኖረው አንተ ጅል ነበር የሚለው ነገር ግን እግዚአብሔርን መፍራት የጥበብ ሁሉ ምንጭ ነው ጌታ ስሙ ይባረክ ባታውቁትም ፍሩት እግዚአብሔርን አሜን መንገዱ ባይገባችሁም ሁኔታው ባይገባችሁም እግዚአብሔርን ስለመፍራት ብለን የምንወስደው ውሳኔ ወደ ህይወት ይመራናል አሜን ወደ እስር ቤት ነው በአካል ሲመራ ያየ ነው ግን እስር ቤት ገባ እስር ቤት ከገባ በኋላ ሌሎች ደግሞ ሁለት ሰዎች ታሰሩ ታሪኩን ታቃላችሁ ታስረው መጡ የንጉሱ ባለሟሎች ጠጅ አሳላፊውና እንጀራ አቅራቢዎቹ ሁለቱ ታስረው በንጉሱ ላይ አሲረው ታስረው ሲመጡ አንድ ቀን ሁለቱም ህልም አለሙ ህልሙን የሚፈታ ሰው ሲፈልጉ ዮሴፍን አገኙት ዮሴፍ ህልሙን ፈታላቸው አንደኛው እንደሚፈታ አንደኛው እንደሚገደል ነገራቸው ምን አለው አንደኛው በተፈታ ጊዜ ህልሙን ፈታለትና ከዚህ እስር ቤት ተወጣለ በወጣ ጊዜ እንደገና ትሾማለ በተሾምክ ጊዜ አስበኛለው ከኔ ጋር ናችሁ ወይ አስበኛለው ከዛ ሰውየው ተፈታ ያኛውም ተገደለ ሄዶ ግን ሰውየው ረሳው ዮሴፍን አላሰበው ይላል ግን የሚገርመው ነገር ሌላ ጊዜ ደግሞ ያ የዚህ ተፈቶ የሄደው ሰውዬ አለቃ ወይም ንጉስ ህልም አለም አሁንም ህልምስ ያለም ህልሙን ፈቺ አስጠራ በአግባቡ ህልሙን የግብጻውያን ጠቢባን አስማተኞች መፍታት አልቻሉም በኋላ ግን ይሄ ሰውዬ አስተዋወሰው ዮሴፍን በድያለሁ አለ እኔ እስር ቤት በነበርኩ ጊዜ ህልሜን ይፈታልኝ ህልሙንም እንደፈታው ይሆነልኝ አንድ ሰው አለ እርሱ ቢመጣ ይሄን ህልም በትክክል ይፈታል አለ እግዚአብሔር የህይወትን ጎዳና እንዴት እንዳቀናለት ይዩ ይሄ ህይወት ጎዳና ግን የመጣው የሆነ አካዳሚ ዩኒቨርሲቲ ሄዶ ጆይን በማድረግ አይደለም እግዚአብሔርን መፍራት የሚባል ዩኒቨርሲቲ ውስጥ ነው ይሄ በዛ ጎዳና ውስጥ ነው የመጣው እግዚአብሔርን መፍራቱ እስር ቤት ጣለው እስር ቤት መውደቁ ከዚህ ሰውዬ ጋር አገናኘው ከዚህ ሰውዬ ጋር መገናኘቱ ከንጉሱ ጋር አገናኘው ከንጉሱ ጋር መገናኘቱ ፕራይም ሚኒስተር አደረገው ፕራይም ሚኒስተር መሆኑ እስራኤል የሚባል አገር እንዲመሰረት አደረገ እግዚአብሔር በልጅነቱ ያሳየው ህልም ተፈጸመ አሜን በዚህ መንገድ ነው ህልሙ የተፈጸመው በብልጣብልጥነት አይደለም
بتي فوزو ايدلم بتي فوزو هل ما يفصمم وغنوتشي اي فصم بتي فوزو اغزابيرم بمفرات غودانا جن هل مو اون هنا بونو نينا نات متن بمدر لاي كوندموچ غار هنا لنسجدلي يهون يتبالو بلجنتو كسنت عامتات بوحالا بزي اغزابيرن يمفرات غودانا تفصم جيتا سمو يتباركي ينغسو هل متاستاوسوتالاچو የሰባት አመት ጥጋብና የሰባት አመት ረሃብ የሚያሳይ ህልም ነበር ህልሙን ፈታለ ደህና አድርጎ በግብጽ ምድር ሰባት አመት ጥጋብ ይሆናል ከሰባት አመት በኋላ ግን አደገኛ የሆነ ረሃብ ይመጣል ብሎ ነገረው ከዛ ሰውየው በጣም ስለተደሰተ ሾመው ሲሾመው ደሞ እግዚአብሔር ከሱ ጋር እንዳለ ጥበብ ሁሉ እንደሞላበት አየና በግብጽ ምድር ጉዳይ ሁሉ ላይ ሾመው ከዛ ይሄ ሰውዬ ዮሴፍ እህል ሰበሰበ ለሰባት አመት ከሰባት አመት በኋላ وندموچونا بيت سبوچو ليسجدولت متو گيتا سمي مبارك حلمو تفتا گيتا اي اگزابيرن مفرات نو حلمن يميفتالاچو امين وطاتوچ بدن بسموي اگزابيرن مفرات حلم يفتالاچو امين አንዳንዶቹ ቤተክርስቲያን ውስጥ ተጋፍተው አንዳንዶቹ ተደባድበው አንዳንዶቹ ተጣልተው አንዳንዶቹ ስለራሳቸው አስወርተው ህልማቸው የሚፈታ ይመስላቸዋል እግዚአብሔርን መፍራት ግን ህልማቹን ደረጃ በደረጃ ይፈታላቸዋል አሜን እግዚአብሔር ወደ ያዘላችሁ የክብር ፍጻሜ ያደርሳችኋል አሜን ጌታ ስሙ ይባረክ አሜን ይሄን ጥበብ እግዚአብሔር ያካፍለን በጌታ በኢየሱስ እግዚአብሔርን መፍራት የማያቋርጥ ድልና የሰማይ ትብብር ምክንያት ነው እግዚአብሔርን መፍራት የማያቋርጥ ድል ሽንፈት የማይወድ ሰው እጁን ሚያሳይ ሽንፈት የማይወድ ሚወድ ሰው አለ ማለት ነው የማይታየኝ እጅ አለ እስኪ ሽንፈት አልወድም እሚ ኢትዮጵያዊ አይነት የሆነ ማለት ማንንም ሽንፈት አይወድም ኢትዮጵያዊም ባይሆን እኔ በጣም ጠላው ሽንፈት ነው እየሰማችሁ ነው ማለት የሆነ ሰው ተማግቶኝ የሚያሸንፈኝ ማለት አይደለም አቅመ ቢስ ሆኜ በሌላ ሶስተኛ ወገን እጅ መውደቅን እጣላለሁ ጸሎቴ በሶስተኛ ሰው እጅ ሳልወድቅ እግዚአብሔር ወደ ሰማይ እንዲወስደኝ ነው ቅር ካላችሁም የናንተ ጉዳይ ነው እኔ ግን አልፈልግም እየሰማችሁ ነው እኔ አልፈልግም ሁሉ ጊዜ በእግዚአብሔር እጅ ሆኜ ማለፍ እፈልጋለሁ አሜን ጌታ ስሙ ይባረክ አሜን ግን የማያቋርጥ በሕይወቱ ዘመን እንደዛ አይነት የውርደት የሽንፈት የውድቀት በሶስተኛ ወገን መቀለጃ መተዛዘቢያ ሆኖ መታየት የማይፈልግ ሰው ስንት ሰው ያን በጣም የሚፈራው ሰው ከዛ መደበቅ የሚፈልግ ሰው እግዚአብሔርን መፍራት መደበቂያችን ነው አሜን እግዚአብሔርን መፍራት ከዛ ነገር መደበቂያችን ነው አሜን ሌላ መንገድ የለውም ወገኖቼ ከምንፈራው ነገር ምንደበቀው እግዚአብሔርን በመፍራት ብቻ ነው ሌላ እንጂ በእኔ ሽንፈትን አልወድም ብዬ ከወንድሞቼ ጋር በመጣላት አይደለም ኦኬ ሽንፈትን አልወድም አይደለ ወንድሜ ሊያሸንፈኝ ሲፈልግ እሸነፋለሁ ማለት ነው ምክንያቱም በዛ ውስጥ እግዚአብሔርን መፍራት አለ እግዚአብሔርን በመፍራት ውስጥ ምን አለ ማሸነፍ ድል አለ ጌታ ስሙ ይባረክ አሜን ነው ወይ ሶ ሮንግሊ እንዳትረዱት ማለት ነው ኢያሱና ህዝቡን ተመልከቱ ይሄን ብየን ጸልያለን ኢያሱንና ህዝቡን ተመልከቱ ኢያሱ በያሪኮ ድል አገኘ በየስፍራው ድል አገኘ ድል በድል ድል በድል ድል በድል ሲሮጥ ቆይቶ አንድ እግዚአብሔር ማይፈራ ሰው በማህበራቸው ውስጥ ነበር አካን የሚባል አካን የሚባል እግዚአብሔርን የማይፈራ ሰው ጊዜ ስለሌለ እናንተ ታሪኩን ከመጽሐፍ ቅዱሳችሁ አንብቡ ይሄ እግዚአብሔርን የማይፈራ ሰው አካን የሚባል ሰው ግስጋሴያቸውን ገጣው ሩጫቸውን ገጣው ለመጀመሪያ ጊዜ ኢያሱ ተሸነፈ ለመጀመሪያ ጊዜ ኢያሱ መሬት ላይ ወደቀ መቀኑ ሙሉ ሲያለቅስ ዋለ እግዚአብሔርን ለምንድነው ለጠላቶቻችን አሳልፈ የሰጠን ብሎ ጠየቀው እስራኤል በድሏል አለ ነውር የሆነው ነገር ወስዷል እግዚአብሔርን ካለ መፍራት የተነሳ ማለት ነው እግዚአብሔርን ማይፈራ ሰው የእግዚአብሔርንም ነገር አይፈራም እግዚአብሔርን የሚፈራ ሰው ሁልጊዜ እግዚአብሔር የተጠራበትን ነገር ሁሉ ይፈራል ይሄ ድፍር ድፍር መድረክ ላይ እግዚአብሔር ምህረት ያድርግልን በእውነት በእውነት እግዚአብሔር ምህረት ያድርግልን ይሄ ምንድነው ወጠጤነት አዋጣም በጣም አደገኛ ነው በእውነቴ ነው ምነግራችሁ ይሆነ እንት ነገር አይሆነ ሶሪ
አዋጣም እኔ ማንንም አላልኩም እንደዛ አይነት ማንነት ነው ያልኩኝ በተቀ አዋጣም የትም አያደርስም የእግዚአብሔር የሆነ ነገር ሁሉ በፍርሃት ማያዝ ያስፈልጋል እየሰማችሁ ነው ንጉሱ እኮ 7 አመት እሳር የበላው መንግስቱ ከሱ የተወሰደችው እንደ እንስሳ የሆነው ጥፍሩ እንደ ምናምን እስኪሆን የሰማይ ጠል የረሰረሰ ጫካ ውስጥ ለ7 አመት የኖረው እኮ የእግዚአብሔርን ክብር መጠጫ የእግዚአብሔርን ቤት እቃዎች ወስዶ ለራሱ ስለደረገ ነው እቃዎቹን የእግዚአብሔርን ቤተ መቅደስ ውስጥ ያሉትን የወርቁን እቃዎች ወስዶ ለባል ቀን አዋላቸው ትናንት በቀደም ከህታችን ሊጋ ያወራን ስለ ፋሚሊ ያወራን እኛ ቸርች ግቢ ውስጥ ነበር ምን ኖረው እና ነብሩክ ልጆች ይያሉ የቸርቻችን እና እኛ ምን ኖረው አንድ ስለሆነ የቸርቹ አዳራሽ ያው የሚጸዳው ሁሉ ጊዜ በህታችን የሽ ነው እና አንድ ቀን ቸርች ምታጸዳበትን መወለዋያውን ማለት ነው ቤት ይዛ ስታጸዳይተው የቸርቹን የእግዚአብሔርን ማጽጃ አሉ አይሆንም ልክ ነው የእግዚአብሔር እግዚአብሔር ነው ሪል እኮ ነው ሪል ነው የእግዚአብሔር የማን ነው የእግዚአብሔር That is wisdom ትናንት ያስተው በቀደም ያስተውስን ነበር የእግዚአብሔርን የእግዚአብሔርን የእግዚአብሔር ምን ችግር አለው ማጽጃ ነው ምን ችግር አለው እግዚአብሔርን መፍራት በሁሉ ነገር ነው የሚገለጠው አሜን ከናንተ ይሂድ እኔ አንዳንድ ጊዜ ይገርመኛል ሰው ኳልኩሌት አድርጎ ይሆነ ምን ችግር አለው ገፋ አርጋችሁ ብትሰጡ ከእግዚአብሔር አይምጣባችሁ ከናንተ ይሂድላችሁ ገንዘብ ስትሰጡ አሁን ለምሳሌ 1000 ብር ቃል ገብታችሁ ብትዘነጉት 2000 አርጋችሁ ብትሰጡ ምንም አትጎዱም ከ1000 ከመቀነስ ማለት ነው ከኔ ጋር ናችሁ ወይ የእግዚአብሔርን ከመንካት የናንተም ቢነካ ይሻላችኋል የናንተ ነገር ቢነካ ይሻላችኋል ብዙ ሰው በተለይ በእግዚአብሔር ቤት ስንሰራ በጣም መጠንቀቅ ያለብን በእግዚአብሔር ቤት ውስጥ መስራታችን ለበረከት እንጂ ለሌላ እንዳይሆን ማለት ነው በጣም መጠንቀቅ ያለብን እግዚአብሔርን መፍራት በሁሉ ነገር ነው የሚገለጠው አሜን በእግዚአብሔር ስም የተጠሩ ሰዎችን በማክበር እግዚአብሔርን የሚያገለግሉ ሰዎችን በማክበር ለእግዚአብሔር እውነተኛ የሆኑ ሰዎችን በማክበር ለእግዚአብሔር የተለየን ቦታ በማክበር ይሄ ቦታ ለእግዚአብሔር ተለይቷል ስሙ ይጠራበታል ስሙ ይወደስበታል በማክበር ሰርግ ቤት አይደለም እዚህ ምን መጣው የእግዚአብሔር ስም የሚቀደስበት የሚወደስበት ቤት ነው ምን መጣው በቃ ስሙ ተጠርቷል ለእግዚአብሔር ምንም አይደለም በሰማይ ነው እግዚአብሔር የሚኖረው ግን የኛ ያምላካችን ስም ተጠርቶበታል ተወድሶበታል እና ከብረዋለን እንቀድሰዋለን እየሰማችሁ ነው ወይ እግዚአብሔርን መፍራት መገለጫው እጅግ ብዙ ነው ይሄ ሰውዬ አካን የሚባል ወስዶ ላይኑ ያማረው ነገር ደበቀ ለመጀመሪያ ጊዜ በጋይ በጽኑ አመታት ተመቱ እና ጮው ለምንድን ነው አሉ የማያቋርጥ የድል ግስጋሴ እግዚአብሔርን በመፍራት ውስጥ አለ ስለዚህ ሳታቋርጡ ሳናቋርጥ ድል በድል በሉስኪ በሉስኪ በደም ከኃይል ወደ ኃይል ከመከናወን ወደ መከናወን ከመሳካት ወደ መሳካት የመቀጠል ሚስጥር በሉስኪ እግዚአብሔርን መፍራት ነው አንዳንድ ጊዜ እናቶቻችንና አባቶቻችን ያስተማሩን አለ በእናንተ አካባቢ ያላቅም ጦር የሚባል ነገር እና አንዳንዴ ብልጭ ይላል የሆነ እንደፈለጋችሁ ኢንጆይ ስታደርጉ እግዚአብሔር የሰጣችሁ ምግብ ስትበሉ የሰጣችሁ ልብስ ስትለብሱ የሆነ ነገር ነገ ግን አጣው ይሆን የሚል ስጋት ይመጣል መከና ልክ ነው መስጋት አለብን ሁሉ ጊዜ ነገሮች እንደነበሩ ሆኖ አይቀጥሉም ከፀሐይ በታች ላለ ነገር ሁሉ ምን አለ ይላል እኔ እንዲሁኜ የምሰብክበት ጊዜ አለ ማልሰብክበት ጊዜ ይመጣል ይሄን መረዳት አለብኝ ማወቅ አለብኝ መዘጋጀት አለብኝ በማልሰብክ ጊዜ ምንድነው መሆነው ብዙዎቻችን እኮ ስለማንዘጋጅ ነው ችግሩ አይደለም እንዴ ምን ነው ዝም ትላላችሁ እኔ ብቻ ነኝ መሰል ሰው የሆንኩት እናንተ እንጅል ናችሁ መሰል እኔ ማልሰብክበት ጊዜ ይመጣል እንደዚህ በዛ ጊዜ ምንድነው መሆነው ብዬ ማሰብ አለብኝ ምንድነው መሆነው ምንድነው ማደርገው ምን አይነት ሰው ነው ሆኖ ሌላ ሲሰብክ አይቼ ተናድጄ ተበሳጭቼ እንዳይሰበክም ነው ማለት አንዳንዱ እኮ እንደዛ ነው የሚሆነው ሳይዘጋጅ ጊዜው ይደርስበትና አጋን ሲያስወጣ የነበረ አያስወጣም ሲተነብይ የነበረ አይተነብይም ያቆማል ሲያቆም ሰው ሲተነብይ ምናምን ሲያይ ይናደዳል ሲሞክር አይመጣም እግዚአብሔር ትቶት አይደለም ከፀሐይ በታች ላለ ነገር ሁሉ ምን አለው ጊዜ አለው አሁን ደግሞ ጊዜው የማን ነው የሌላ ሰው ነው እሺ ጊዜ የኔስ ጊዜ ምንድነው ታዲያ ያን ለኔስ እግዚአብሔር መቼም ዝም ብሎ ጨረቃ ላይ ተወኝም
የሆነ ምራፍ ሲያሻግረኝ ምንድነው መሆን ያለብኝ? እኔም አልፈልገው ምራፍ አልጋ ላይ መተኛት ነው ቀደም ያልኳችሁ ማለት ነው። ሌላውን ግን ማወቅ አለብኝ ምንድነው መሆነው ምንድነው ማደርገው? ከድል ወደ ድል ወደ ክብር ወደ ክብር ያለማቋረጥ ለመሄድ የመጀመሪያው ሴክሬት አሁንም እግዚአብሔርን መፍራት ብቻ ነው። እየሰማችሁ ነው ወይ? አዎ ያስፈራል። አንድ ነገር ሲኖረን እንደምናጣው መፍራት ትክክል ነው ማለት ነው። ሲኖረን ኪሳችን ሞላ ሲል ነገ ላይ ሞላ ይችላል። ግን ዋስትና ምንድነው? ዋስትና ምንድነው? ሊሆነን የሚችለው እንዲህ አይነት ግዚዎች መምጣታቸው it is sure obvious ነው። ምንም ማይካድ ነገር ነው። እግዚአብሔርን በመፍራታችን ምክንያት ራሱ ዝም ብሎ ኪሳችን ዘወትር ሙሉ ሆኖ አይቀጥልም። ነገር ግን ስህተት የሌለበት ጉዞ እየሰማችሁ ነው ወይ? ኪሳችሁን ባዶ ሲሆን ሙሉም ሲሆን ሁሉ ጊዜ ግን ወደ ህይወት የሚመራ ወደ ፍጻሜ የሚመራ ወደ ክብር የሚመራ ህይወት ያለው እግዚአብሔርን በመፍራት ህይወት ውስጥ ነው። አሜን። እግዚአብሔርን መፍራት ሴኩሪቲ ነው፣ ደህንነታችን ነው። አሜን ነው። ስንት ሰው ዛሬ ይወስናል ይሄን ለማስተካከል? እኔ በእውነት እፈልጋለሁ መወሰን። ይሄ እንዲህ አይነት ሰው ሰው አያይም። በነገራችን ላይ እግዚአብሔርን ስለመፍራት ሲል ስለሆነ የሚኖረው ሰው ምን እንደሚል ግድ የለውም። እንዲህ አይነት ሰው ሰው እንንትና ምን አሉ እንንትና ምን ይላሉ እንንትና። እግዚአብሔርን የሚፈራ ሰው ሪፈረንሱ እግዚአብሔር ነው። እኔ ጋር ናችሁ ወይ? እግዚአብሔርን የሚፈራ ሰው ሪፈረንሱ ማን ነው? እግዚአብሔር ነው። አንጻሩ እግዚአብሔር ነው። እነማን ምን ይላሉ እነማን ምን ያስባሉ ይሄን ስናገር ይሄን ሳደርግ እንዴት ስመላለስ እንንትና ምን አይነት አስተያየት ይሰጣሉ እንትና እንዴት ይገነዘበኛል እንዴት ይመለከተኛል እንዴት ያየኛል ጭንቀት የለውም። እግዚአብሔርን የሚፈራ ሰው የሚያየው እግዚአብሔርና እግዚአብሔርን ብቻ ነው የሚያየው። እግዚአብሔርን ነው የሚያየው። ሪፈረንሱ እግዚአብሔር ነው። ስለዚህ ሁልጊዜም ወጥ የሆነ መንገድ ላይ ያን ሰው ልታዩት ትችላላችሁ። እግዚአብሔር ስሙ ይባረክ። እግዚአብሔር መፍራት ወደ ህይወት ምን ይላልልን ይመራል አለን አይደለ? እግዚአብሔር መፍራት ደግሞ የማቋርጥ ድል ውስጥ ይመራል ወደ ህይወት ይመራል ስንል ለምሳሌ ቆርኔሌዎስን ወሰዱት። መልካም በመጣ ጊዜ ምን አይልም ይላል አንድ ቦታ ላይ ኤርሚያስ መጽሐፍ ላይ አይ ቲንክ 29 ላይ አያይም ይላል። ግን እግዚአብሔርን የሚፈራ ሰው ደግሞ መልካም በመጣ ጊዜ አያመልጠው። እየሰማችሁ ነው? መልካም በመጣ ጊዜ ምን አይለውም አያመልጠው። ድጋሙት እስኪ እግዚአብሔርን የሚፈራ ሰው በሉ እስኪ መልካም በመጣ ጊዜ አያመልጠውም በሉ እስኪ። በሰው የሚታመን ስጋ ልባሹን ክንዱ የሚያደርግ እርጉም ነው ይልና እንዲህ አይነቱ ሰው ጨው ባለበት ምድረ በዳ ይኖራል መልካምም በሚሆን ጊዜ አያይም ይላል። እግዚአብሔርን የሚፈራ ሰው ግን በተቃራኒው ነው። ጌታ ስሙ የተባረከ ይሁን። ስለዚህ ቆርኔሌዎስ አሁን ያልኳችሁ ማለት ቆርኔሌዎስ ማለት ማን ነው ብትሉ ሮማዊ ባለስልጣን ነው። ጆባ ደግሞ የባሪያዎቹ አምላክ ነው። የዕብራውያን ማለት እስራኤል በሮም ቅኝ ግዛት ስር ነው ያለችው። የራሳቸው አማልክቶች አሏቸው። ይህ ግን እግዚአብሔርን የሚፈራ ሰው ነበረ። ማን? ቆርኔሌዎስ ማለት ሮማዊነቱን ክዶ ማለት ነው። ክብሩን ትቶ ሰዎች ምን ይሉኛል እኔ ሮማዊ ሆኜ የዕብራውያንን አምላክ ባመልክ ሳይል መንግስቴ ምን ይለኛል ሳይል ጎረቤቶቼ ምን ይሉኛል ሳይል እግዚአብሔርን የሚፈራና እግዚአብሔርን የሚያመልክ ሰው ነበረ። ምን ማለት ነው? ሲያመልክ ይታያል ማለት ነው። ይሰግዳል ማለት ነው። ሰንበትን ይጠብቃል ማለት ነው። እየሰማችሁ ነው ወይ? ምክንያቱም የብሉይ ኪዳን አምልኮ የሚታይ ነገር ነው። እየታየ ያደርጋል። ማንን ስለመፍራት ነው ያንም ያደርገው? እግዚአብሔርን ስለመፍራት ነው። ሮማዊ ሆኖ ያለ ዛሬ ስንቱ ባለ ስልጣን ነው እግዚአብሔር እንደዛ የሚያደርገው? በርግጥ ባያደርገው ይሻላል ደሞ እየገደለ ከመያርግ። በእግዚአብሔር ስም ከተጠራችሁ እየገደላችሁ መሆን የለበትም። እየሰረቃችሁ መሆን የለበትም። እየዘረፋችሁ መሆን የለበትም። ቤተክርስቲያን ሄዳችሁ እየተባረካችሁ አይደለም። እየገደላችሁ ቤተክርስቲያን ሄዶ መባረክ አይሰራም። እሱ ቢቀር ይሻላል። እየሰማችሁ ነው? ይህ ሰው ግን ሮማዊ ሆኖ እግዚአብሔርን የሚፈራ ነበር። ከዛ እግዚአብሔር
አሰበው አየው ተመለከተው በእስራኤል ዘንድ ሪቫይቫል መጥቷል መሲ ተገልጧል መንፈስ ቅዱስ ወርዷል ደስታ ሆኗል ዘመን ተቀይሯል የምህረትና የጸጋ ዘመን መጥቷል የጉብኝት ጊዜ ሆኗል ስለዚህ ይህን እግዚአብሔርን የሚፈራን ሰው እግዚአብሔር ሊረሳው አልፈለገም መልእክተኛ ላከበት መልአክ መጣና አነጋገረው ጌታ ስሙ ይባረክ ይህ የተከፈተ ሰማይ ወራችን ነው አይደለ ሰማይ የሚከፈተው እግዚአብሔርን ስንፈራ ነው ነግራቸዋል ይህ ቆርኔሊዮስ በተከፈተ ሰማይ ውስጥ ነበር አይሁዳዊ አይደለም ከተስፋው ቃል እጅግ የራቀ ነበር እንግዳና መጻተኛ ነበር ነገር ግን እግዚአብሔርን የሚፈራ ስለነበር እግዚአብሔር መልአክ ላከለት ሰፈሩ ጋር ቤቱ ጋር ደረሰለት ይጽይፍ እኮ ነው በእነሱ ዘንድ ደግሞ ይጽይፋቸዋል እነ ዮሴፍ እንትና ጴጥሮስ ኮደሱ ቤት ለመሄድ ራሱ አንገራግሯል አልሄድም ብሏል ግን ተነስና አርደብላ ብሎ እግዚአብሔር ጴጥሮስን ራሱን አስገደደው ሄድ አለው ሂድና ይሄን የምስራች ወንጌል አንድ እኔን የሚፈራ እኔን የሚያመልክ ወዳጅ ያለ ይህ ወንጌል ይገባዋል አለ አሜን ይህ የመንፈስ ቅዱስ ሙላት ይገባዋል ሂድ እግዚአብሔርን መፍራት ወደ ህይወት ይመራል አሜን ወደ ክብር ፍጻሜ ይመራል ወገኖቼ አሜን አልጎደለም ይሄ ሰው እግዚአብሔርን የሚፈራ ጠግቦ ይኖራል ይላል መጽሐፍ ቅዱስ መንፈሳዊ ክብርን ጠግቦ ይኖራል መንፈሳዊ ልምምድን ጠግቦ ይኖራል የእግዚአብሔርን ረድኤት ጠግቦ ይኖራል ጌታ ስሙ ይባረክ እግዚአብሔርን መፍራት የህይወት ምንጭ ነው The fear of the Lord is the fountain of life በቃ that is it ሚስጥሩ እዛ ነው ብዙ ነገር ብትራቀቁ አይሆንም በጣም ብትጸልዩም አይሆንም ብትጾምም ባጥንታችሁ ብትሄዱም አይሆንም እግዚአብሔርን መፍራት ግን is a secret በጣም ድንቅ secret ነው እሱ ካላችሁ ግን እግዚአብሔር ዘንበል ይልላችኋል እግዚአብሔር ዘንበል ይልላችኋል የትም ቦታ ቢሆን እግዚአብሔር ይደርሳችኋል እግዚአብሔር ይመጣላችኋል እግዚአብሔር መጣለት የምስራቹን ሰማ ገና እየሰሙ ያለ መንፈስ ቅዱስ ወረደባቸው እንዴት ነው ወረደባቸው እንዳሆኑ ተመስገን ተመስገን በል ለሃሌሉያ ሃሌሉያ በል ሃሌሉያ ኖ እንደዚህ አይደለም ልክ በእኛ ላይ እንደወረደው ነው ያለው ጴጥሮስ ሲመሰክር በእነሱም ላይ ወረደባቸው አለ ከዛ ጴጥሮስ ሲመሰክር እግዚአብሔርን የሚፈራ በእግዚአብሔር ፊት የተወደደ እንደሆነ አለ ጌታ ስሙ ይባረክ እንጂ እግዚአብሔር በሰው ፊት እንዳደላ ተረዳው አወኩ ጌታ ስሙ የተባረከ ይሁን እግዚአብሔርን የሚወድ እግዚአብሔርን የሚፈራ በእግዚአብሔር ዘንድ የተወደደ ነው እግዚአብሔር በሰው ፊት አያደላ አሜን አወኩ አለ ልክ ለኛ ያደረገው ለነሱ አደረገላቸው አለ ልዩነት የለም አለ ጌታ ስሙ ይባረክ አሜን ነው አሜን የተከፈተ ሰማይ ይሆናል ለሌላው የተከፈተ ሁሉ ለአንተ ቤት ለኔ ቤት ለአንቺ ቤት የተከፈተ ይሆናል መላእክት የሚወጡበት የሚወርዱበት ቤት ይሆናል የሚጎበኙት ቤት ይሆናል ተነስተን ጌታንና መሰግናለን በዚህ የተከፈተ ሰማይ ወራችን ጌታንና መሰግናለን ሃሌሉያ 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 እግዚአብሔርን መፍራታችሁ እዚህ አድርሷችኋል ከዚህም በኋላ ደግሞ ያስቀጥላችኋል አሜን ሃሌሉያ የፈራሁት አምላኬ በሉ እስኪ ጎናችሁ ያለውን ሰው የተከተልኩት አምላኬ አልተወኝም አልጣለኝም እዚህ አድርሶኛል ከዚህ በኋላ ደግሞ የበለጠ ፈራዋለሁ አከብረዋለሁ እወደዋለሁ ፍጻሜ ያደርሰኛል ፍጻሜ ያደርሰኛል ሃሌሉያ ሴም ቲቪን እያያችሁ ያላችሁ ወገኖቼ ብዙ መገለጥ ሰሙ ይሆናል ብዙ መጽሐፍ ቅዱስ ትንታኔ ሰምታችሁ ታውቁ ይሆናል ነገር ግን እነግራችኋለሁ እግዚአብሔርን መፍራት ግን የምስጥሮች ሁሉ ምስጢር ነው አሜን የጠበቦች ሁሉ ራስ ነው አሜን እግዚአብሔርን መፍራት የጥበብ መጀመሪያ ነው ይላል መጽሐፍ ቅዱስ ምን ማለት ነው የጠበቦች ሁሉ ጥበብ ነው ማለት ነው አሜን የጠበቦች ሁሉ ጥበብ ነው ሃሌሉያ ጥበብ ነው በዚህ ትውልድ መካከል ምናጣው ነገር እግዚአብሔርን መፍራት ነው ሰዎች ከሰው ጋር ሲያወሩ እግዚአብሔርን መፍራት ታጡባቸዋላችሁ ሰዎች ከሰው ጋር ቃል ኪዳን ይደራረጋሉ እግዚአብሔርን ስለማይፈሩ ይሰብሩታል ነገ እንዲያደርጋለሁ ካንተ ጋር እንዲሆናለሁ ካንተ ጋር እኖራለሁ ይላሉ አገባሻለሁ እጋባለሁ ይላሉ ያገባሉ የተለያየ አገለግላለሁ ይላሉ እግዚአብሔርን አለመፍራት በየቦታው ታዩታላችሁ በየቦታው ታያላችሁ በዚህ ትውልድ የምታዩት ህጸጽ ትልቁ ችግር እግዚአብሔርን አለመፍራት ነው
መጽሐፍ ቅዱስ ደግሞ እግዚአብሔር መፍራት የሚባል ከዘፍጥረት ጀምሮ እስከ ራይ ተጽፏል ራይ መጽሐፍ ላይም ተጽፏል እግዚአብሔርን ፍሩት ይላል እግዚአብሔርን ምን በሉት ይላል ፍሩት ከዛ ደግሞ በጣም አደገኛ የሆነ ቅጣት ላከባቸው ሰማይና ምድር የፈጠረውን እግዚአብሔርን አልፈሩትምና ይላል አልፈሩትምና የሚገባውን ክብር አላመጡለትም እንደሚገባው በልባቸው ውስጥ አልሰገዱለትም ልባቸው አልተንበረከከለትም እና እግዚአብሔር ይሄን ቁጣ መጣባቸው ይላል That's the wisdom of life. እግዚአብሔር ለኔ ይሄን ይስጠኝ ለእናንተ ይሄን ይስጣችሁ አሜን እጃችሁን አንሱና ሌላ ጸሎት አንጸልይ ምንም ሌላ ጸሎት ተፈወሱ ብዬ ዛሬ አልጸልይም ይሄ ፈውስ ነው ጌታ ስሙ ይባረክ ተቀቡ ብዬ ዛሬ አልጸልይም ግን አንድ ጸሎት አብረን እንጸልያለን እጃችሁን አንሱ ያባቶቼ አምላክ በሉና የናቶቼ አምላክ በሉ አስተውሳቸው እናቶቻችንና አባቶቻችን ዛሬም ያሉ አሉ አስደናቂ አስደናቂ የሆኑ ሰዎች አሉ ጥንትም የነበሩ አሉ እኔ ቀናለሁ ጌታ ምን ቢያበራላቸው ልባቸው እንዴት ቢነካው ነው በዛ ክፉ ዘመን ውስጥ እግዚአብሔርን እየፈሩት እንደዛ ጸንተው እግዚአብሔርን እየተከተሉ ተቀናለሁ ስለዚህ ያባቶቼ አምላክ በሉት እናንተ በሉት እኔ አለምራችሁ ራሳችሁ በሉት ጮሁ ወደ እግዚአብሔር የናቶቼ ያባቶቼ አምላክ ያን ጥበብ የገለጥክላቸው ያን የጥበብ መንፈስ ያካፈልካቸው አምላኬ እግዚአብሔር ሆይ አንተን የመፍራት ጥበብ ስጠኝ ጌታ ሆይ አንተን የመፍራት ጥበብ ስጠኝ ጌታ ሆይ በሉ ጮታችሁ ይሁን በደንብ አንደበታችሁን you have to cry out መጮህ አለባችሁ ወደ እግዚአብሔር ጮህ ወደ እግዚአብሔር እንደ አብርሃም ለመሆን እንደ ይስሐቅ ለመሆን እንደ ሐና ለመሆን እንደ ቅድስት ድንግል ማርያም ለመሆን እንደ መግደላዊት ማርያም ለመሆን እንደ ዮሴፍ ለመሆን ጩህ ወደ እግዚአብሔር እንጩህ እግዚአብሔር ሆይ በሉት ያባቶቼ አምላክ ሆይ የናቶቼ አምላክ ሆይ እንደ እናቶቼና እንደ አባቶቼ አንተን የሚፈራ ልብ ስጠኝ እግዚአብሔር ሆይ የቅዱሳንን ጥበብ አካፍለኝ ጌታ ሆይ ለቅዱሳን ትልቁ ጥበባቸው አንተን መፍራታቸው ነው በልባቸው አንተን በመፍራት መውጣት መግባታቸው ነው እግዚአብሔር ወይ ያን ጥበብ ስጠኝ የታላቅነታቸው ምስጢር ያ ነው የመጽናታቸው ምስጢር ያ ነው የፍጻሜያቸው ማማር ምስጢር ያ ነው የዘላለም ህይወታቸው ምስጢር ያ ነው የበረከታቸው ምስጢር ያ ነው የድላቸው ምስጢር ያ ነው ባንተ ፊት ሞገስ የማግኘታቸው ምስጢር ያ ነው እግዚአብሔር ሆይ አንተን የሚፈራ ልብ ስጠኝ በጓዳዬ ልፍራህ ጌታ ሆይ ብቻዬን ሳለው ልፍራህ ጌታ ሆይ በአደባባይ ልፍራህ ጌታ ሆይ ውሳኔዎች በሚያስፈልጉኝ ጊዜ ልፍራህ ጌታ ሆይ አንተን የሚፈራ ልብ ስጠኝ ጌታ ሆይ እማጸናለሁ እግዚአብሔር ሆይ እኔ በተፈጥሮዬ እንደዛ አይደለሁም ነገር ግን ያን ልብ ስጠኝ ጌታ ሆይ ያን ልብ ስጠኝ ጌታ ሆይ እግዚአብሔር ሆይ ያን ልብ ስጠኝ እግዚአብሔር ሆይ ያን ልብ ስጠኝ ያባቶችን ጥበብ ስጠኝ የናቶችን ጥበብ ስጠኝ ጌታ ሆይ እግዚአብሔር ሆይ እኔ ነግራቸዋለሁ ይሄ ጥበብ እግዚአብሔር በመንፈስ ቅዱስ ይስጣችሁ እግዚአብሔርን የመፍራት መንፈስ ያርፍበታል ተብሎ ተጽፏል እግዚአብሔርን የመፍራት መንፈስ ይረፍብን እግዚአብሔርን የመፍራት መንፈስ ይረፍብን ኢየሱስ ክርስቶስ ያረፈበት መንፈስ እግዚአብሔርን የመፍራት መንፈስ ነው እግዚአብሔርንም ስለመፍራቱ ጸሎቱ ተሰማለት ይላል ይህ የኢየሱስ መንፈስ ይውረሰን በጌታ በኢየሱስ ስም የኢየሱስ መንፈስ ይውረሰን በጌታ በኢየሱስ ስም እግዚአብሔርን በማይፈራ ትውልድ መካከል የምንመላለስ እኛ ያ መንፈስ ይውረሰን በጌታ በኢየሱስ ስም ሃሌሉያ ፋዘር ስም ብሩክ ይሁን አባቶይ ስም ብሩክ ይሁን አባቶይ ስም ብሩክ ይሁን አባቶይ ስም ብሩክ ይሁን እናመሰግናለን ከትውልድ መካከል ይለየን ጌታ ሆይ ከህዝብ መካከል ይለየን ጌታ ሆይ እናመሰግናለን ጥበባችን አያዋጣንም ጉልበታችን አያዋጣንም ኃይላችን አያዋጣንም ዘመዶቻችን አያዋጡንም ሀብታችን አያዋጣንም መልካችን አያዋጣንም አንተን መፍራት ግን ያዋጣናል ጌታ ሆይ
يازالك أنا الجيتا هوي ياسترسنا الجيتا هوي بيسوس سمهن تباب ستان جيتا هوي إن هابت ستان جيتا هوي هابت أتشين يهون اللين جيتا هوي هاليلويا فازر سم بروكي هون أباتوي نامسكنا هلا سم بروك يهون كبر لانت يهون نود هلا ناكبر هلا نجزال هلا كبر لانت يهون كبر لانت يهون مسكنا لانت يهون دعمو هين تفهم سلست هن نامسكنا هلا وتأتوا تشاتش لانت أسركبن بيه يسوس يميا جاوت لانت أسركبن بيه يسوس تجابوت لانت أسركبن بيه يسوس أنتن يمفرات أبا ملابات شو بجيت أبا يسوس كبر لانت يهون بيسوس آمين